ሰላም ጤና ይስጥልኝ ውድ የጤና ቃል ች ቤተሰቦች እንደምናላችሁ እንግዲህ ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎችን ወደ እናንተ እያደረሰ ይገኛል ለዛሬም ለእናንተ ይመጥናሉ ቆንጆ ናቸው ብለን ያሰናደናቸውን ፕሮግራሞች ይዘን ቀርበናል እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአገሩ ትጋብዛለሁኝ የዛሬው የፕሮግራማችን ርዕስ የወር አበባ መዘግየት ይሰኛል እንግዲህ የወር አበባ መዘግየት በሴቶች ላይ ጭንቀትን መፍጠሩ አይቀርም በአብዛኛው ደግሞ ያልታሰበና ድንገተኛ ከሆነ እርግዝና ተከስቷል የሚል ጥርጣሬ በመነጨ ጭንቀት ውስጥ ሊገቡ ይችላሉ ማለት ነው ከተለያዩ ሰዎች ጋራ ወይም ደግሞ ሳያስቡት በመጠጥ ይለው የተገደቡ በተለያየ ምክንያት እንግዲህ ፆታዊ ግንኙነት ሊያደርጉ ይችላሉ እነዛ ፆታዊ ግንኙነቶችን ባደረጉ በዛው ሰሙን አካባቢ የወራ አበባ የሚዘገይ ከሆነ ጭንቀት ውስጥ ጥርጣሬ ውስጥ መግባቷቸው የማይቀር ነው እንግዲህ የወር አበባ የሚቀርባቸው ዋና ዋና ምክንያቶች ምንድን ናቸው ብለን በምናይበት ጊዜ አንደኛው እርግዝና ነው እንግዲህ እርግዝና በጣም የተለመደው እና በርካታ ሴቶች የሚቀበሉት ጉዳይ ይህ ነው የወር አበባ ሲቀር የእርግዝና ምልክት አድርጎ መውሰድ የህክምና ባለሙያዎችንም የወር አበባ ለመቅረቱ ወይም ደግሞ ለመዘግየቱ አንዱ ምልክት ይህ መሆኑን ሁልጊዜ የሚገልጹት ነው ማለት ነው የወልድ መቆጣጠሪያ እየወሰደች እንኳ ቢሆንም አንድ ሴት ይህ አጋጣሚ ሊከሰትባት እንደሚችልም የሚታወቅ ጉዳይ ነው ምክንያቱም ፍጹም በሆነ መልኩ እርግዝና መከላከል የሚያስችል የወለድ መቆጣጠር የለምና እናም የወር አበባ ከቀረ አሊያም ከዘገየ የመጀመሪያው እርምጃ መሆን ያለበት ሀኪም ማማከር ወይም ደግሞ የእርግዝና ምርመራ ማድረግ ነው እንግዲህ የወሊድ መቆጣጠሪያ አንዳንድ የወሊድ መቆጣጠሪያዎች ለዚህ ችግር ይሄ ችግር እንዲከሰት የማድረግ እድላቸው ከፍ ያለ ነው በተቻለ መጠን የወሊድ መቆጣጠሪያ መውሰድ ሲፈልጉ ከሀኪም ጋር በመማከር ና ለመሰል ችግሮች የሚዳርጉ አጋጣሚዎችን መቀነስ ሊሆን ይገባል ማለት ነው እንግዲህ የወር አበባ የሚቀርባቸው ሌላኛው ምክንያት አንኛው ራሱ የወሊድ መቆጣጠሪያው ነው ማለት የወሊድ መቆጣጠሪያው ፍጹም አለመሆነው ሌላኛው ደግሞ ጭንቀት ነው ጭንቀትን በምንመለከትበት ጊዜ ሴቶች ረዘም ያለ ጊዜ የሚጨነቁ ከሆነ ለወር አበባ መዛባት የመጋለጥ እድላቸው ከፍ ያለ መሆኑን የህክምና ባለሙያዎች ይናገራሉ የወር አበባ የሚመጣበት ጊዜ ማጠርም ሆነ መርዘም ና በአንዳንድ ሴቶች ላይ የሚከሰተው ከፍተኛ የህመም ስሜት ጭንቀትን ተከተለው የሚከሰቱ አጋጣሚዎች ናቸው እንግዲህ የችግሩ ተጠቂዎች የአካል ብቃት እንቅስቃሴ መድረግ ማድረግ የሚጨነቁበትን ነገር ለቤተሰብ አሊያም ደግሞ ለባለሙያ ወይም ደግሞ ለሚቀርቡት ሰው በማማከር ከስሜት መውጣትና መፍትሄ መፈለግ ይኖርባቸዋል ማለት ነው ሰው ዝም ብሎ መጨነቅ የለበትም ወይ በእምነቱ መፍትሄ ያገኛለሁ ብሎ የሚያስብ ከሆነ መጸለይ ስለሚያስጨንቀው ነገር በደንብ መጸለይ ያስፈልግበታል ወይ ደግሞ ለሚቀርበው ጓደኛ ለሚለው ደግሞ ለቤተሰብ አባል ሊሆን ይችላል የቤተሰብ አካል ሊሆን ይችላል ለዛ ሰው ችግሮችን በመናገር መፍትሄ መፈለግ ና ከዛ ስሜት መውጣት ያስፈልጋል ካልሆነ ለእነዚህ አይነት ችግሮች ያጋልጠናል ማለት ነው ሌላኛው የክብደት መቀነስ ነው እንግዲህ የክብደት መቀነስ ለወር አበባ መዘግየት ወይም ደግሞ የወር አበባ በጊዜው እንዳይመጣ የሚቀርበት ጊዜም የሚያራዝም ነው እንግዲህ የክብደት መቀነስን በምንመለከትበት ጊዜ የክብደት መቀነስ ወይም ደግሞ ከባድ የአካል ብቃት እንቅስቃሴ ለወራባ ውደት መስተጓጎሎ ምክንያት መሆኑን የታወቀ ነገር ነው ክብደታቸው እንግዲህ ከክብደታቸው በታች መሆን አሊያም በሰውነት ውስጥ አነስተኛ የቅባት ክምችት መኖሩን ሴቶቹን ለዚህ ችግር ያጋልጣቸዋል የመራቢያ ሆርሞን በማሳነስም የወር አበባ እንዳይከሰት የማድረግ አቅም አለው ምናልባት የሰውነት ክብደት በመቀነስ ወቅት በዚህ አጋጣሚ የሚጠቁ ከሆነ የጤና ባለሙያዎችን ማማከር ያስፈልጋል ማለት ነው ከዚህ ባለፈ ግን በቫይታሚን ማዕድን ና በተለያዩ ነገሮች የበለጸጉ ምግቦችን መመገብ ያስፈልጋል የተመጣጠነ ምግቦችን በመውሰድ ቫይታሚኖችን በመውሰድ በዚህ ምክንያት ከሆነ የወረበው የቀነሰው ወይም የቀረው መሰካከል ይችላል ማለት ነው ሌላኛው ከልክ በላይ የሆነ ውፍረት ካለ ይህም ከክብደታቸው በታች መሆን የሚያስከትለውን ያክል የወራባ ውደትን ያስተጓጉላል ይህ አይነቱ ክስተት ለአንዳንድ ጊዜ ሴቶች ህክምና ላይ በሚሆኑበት ወቅት ሊከሰት የሚችልበት አጋጣሚ ስላለ ሀኪምን ማማከር ያስፈልጋል ከልክ በላይ የሆነ ውፍረቶችን ለመቀነስ ደግሞ የተለያዩ እንቅስቃሴዎችን ማድረግ ጤናማ የሆኑ ምግቦችን በተለይ ምሰብ እና ቅባት ቅመማ የበዛባቸውን ምግቦች አለመመገብ ብዙ ላለመወፈር ምክንያቱም አሁን ላይ ውፍረት ፋሽን ስላሉእነ ማለት ነው ሌላኛው ሆርሞን ነው ሆርሞኖችን በመናይበት ጊዜ ሆርሞን እንደ ባለሙያዎች አገላለጽ በሰውነት ውስጥ የሚገኙ አንዳንድ ሆርሞኖች ሴቶች ለዚህ ችግር ይዳርጋሉ ፕሮላክቲንና እና ታይሮይድን የተባሉ ሆርሞኖች በዚህ መልኩ ይጠቀሳሉ የሚከሰቱ የሆርሞን አለመጣጣሞች ደግሞ በደንብ ምርመራ ማወቅ የሚቻል ስለሆነ አንዳንድ ጊዜ ለምን በትክክል እንዳልመጣ ለማወቅ የሆርሞን ምርመራዎችን በማድረግ ለምን የወር አበባ እንደዘገየ ወይም እንደቀረ ማወቅ ይቻላል ማለት ነው እንግዲህ የወራ አበባ መምጣት ካለበት ቀን ዘግይቶ ተጨንቀው ከሆነ ከዚህና ተያዥ ስለሆኑ የጤና ጉዳዮችም እንደዚሁ ከኛ ጋር ማውራት ከፈለጉ ኮመንት ቦክስ ላይ ወይም ቴሌግራም ላይ በመጻፍ ምክር ማግኘት ይችላሉ ማለት ነው ስለተከታተላችሁ አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው የቤተሰባችን አባል ካልሆናችሁ ይህንን ፕሮግራም በመጀመሪያ ጊዜ እየሰማቸው ከሆነ እንደዚህ አይነት ቆንጆ የሆኑ ፕሮግራሞችን እያሰናዳን ወደ እናንተ የምናቀርብበት ቻናል ነው ይህንን ቻናል ሰብስክራይብ ብታደርጉት እንደዚህ አይነት ፕሮግራሞች ቀድሞ እናንተ ጋር ይደርሳል ማለት ነው ስለተከታተላችሁ አብራችሁን ስለነበራችሁ ሁሉ በደጋሚ ምስጋናችን ላቅ ያለ ነው መልካም ጊዜ ይሆንላችሁ